ሰላም ሰላም፣ እንደምን ዋላችሁ? እንኳን ለዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዚች ቀን ለዚህ ሰዓት አደረሳችሁ አደረሰን። እግዚአብሔር ስሙ የተመሰገነ ይሁን። ዛሬ የምንሰራው ደግሞ የችክን ኮተሌት ነው። እዚጋ አቅርብ ያለሁኝ የምሰራባቸውን ነገሮች እዚጋ የዶሮ ፊሌ በዚህ መልኩ ቆራርጫለሁ። እንደዚህ ቆራርጨዋለሁኝ። ፊሌ ነው። እዚህ ጋ ብሮክሊን አለኝ። እዚህ ጋ ሽንኩርት፣ ቀይ ሽንኩርት። እዚህ ጋ የአበባ ጎመን። እዚህ ጋ ቃሪያ። እዚህ ጋ ቲማቲም። እዚህ ጋ ደግሞ እርድና ነጭ ሽንኩርት። እዚህ ጋ ሚጥሚጣ አለኝ። እዚህ ጋ ደግሞ የግሬቪ ችክን ግሬቪ አለኝ። እዚህ ጋ ጨው። እዚህ ጋ ደግሞ ቆንዶ በርበሬ ኦሊቭ ኦይል አለኝ ማለት ነው። ቨርጂን ኦሊቭ ኦይል። በእነዚህ እንግዲህ ችክን ኮተሌትን እንሰራለን ማለት ነው። የዩቲዩብ ቤተሰብ የሆናችሁ የምታበረታቱኝ ሁሉ እግዚአብሔር ያክብርልኝ፣ አመሰግናችኋለሁ በጣም ሁሌ አብራችሁኝ ስላላችሁ። እንዲሁም አዲስ የምትመጡ ደግሞ ደወሏን በመጫን ሰብስክራይብ በማድረግ አዳዲስ ቪዲዮ ስለቅ በቶሎ ይደርሳችኋል። እንግዲህ ሁላችን በያለንበት ሰላምን ሁኑ፣ በያላችሁበት ሰላም ሁኑ። አሁን ወደ ስራችን እንሂድ ማለት ነው። በመጀመሪያ ደረጃ እዚህ ጋር ብረት ድስቱን ጥጃለሁኝ። ግሏል፣ አግያለሁ ብረት ድስቴን ማለት ነው። ሽንኩርት ጨምራለሁኝ። ሽንኩርቱን ከኦሊቭ ኦይሉ ጋር ቅርታ፣ ኦሊቭ ኦይሉ ጋር ጠብሰዋለሁ ማለት ነው። ሽንኩርቱን እንደዚህ ከጠበስኩ በኋላ ነጭ ሽንኩርት እጨምራለሁኝ። እርዱን እጨምራለሁኝ። እንጠብሰዋለን ማለት ነው። ከዛ በመቀጠል ዶሮውን ደግሞ ፊሌውን እጨምርና ከሽንኩርትና ከኦሊቭ ኦይሉ ጋር አብሬ ከነጭ ሽንኩርቱ ጋር አብሬ በደንብ እጠብሰዋለሁ ማለት ነው። እንደዚህ ለአንድ ለአስር ደቂቃ እጠብሰዋለሁኝ። እንደዚህ ለአስር ደቂቃ ክብድን አድርጌ ካበሰልኩኝ በኋላ ችክኑንና ሽንኩርቱን በደንብ መጠበስ አለበት ዶሮ። ጠብሰዋለሁ እንደገና። አሁን በመቀጠል አበባ ጎመኑ እከታለሁኝ። ብሮኮሊውን እንጨምራለሁኝ። ቅጥል ጨው፣ የሚበቃንን ያህል ጨው እንጨምራለን። ሎሚ ጨምቃለሁኝ፣ ግማሽ ሎሚ።
ሎሚ እንደዚህ የሚጠባበሱ ነገሮች ላይ ቴስቱ ቆንጆ ያደርግልናል። ቺክኑ ደግሞ ቆንጆ ነው። ሎሚ ለአንድ ለአምስት ደቂቃ እከድነዋለሁኝ። አምስት ደቂቃ እንደዚህ አብስየዋለሁ። በመቀጠል ቲማቲሙን ጨምራለሁ። እንደዚህ የተጠባበሰ ነገር ላይ ቲማቲም እንዲበስል አልፈልግም እና ብዙ እሳት ላይ አላቆይም። ቲማቲም እዚህ ሲታይ ነው ደስ የሚለኝ። ከፈለጋችሁ እናንተ ደግሞ ቀድማችሁ ማብሰል ትችላላችሁ የቲማቲሙን አይነት። ከዛ ቃሪያውን እጨምራለሁ። በመቀጠል ቺክን ግሬቪ አንድ የቡና ማንኪያ ቺክን ግሬቪ ጨምራለሁ። ቀጠል ብላክ ፔፐር ወይም ቆንጆ በርበሬ አንድ የቡና ማንኪያ የሚሆን ጨምራለሁ። ሽታው በጣም ነው ደስ የሚለው። በመቀጠል ሩብ የሚሆን ሚጥሚጣ እጨምርበታለሁ። ሩብ የቡና ማንኪያ ሚጥሚጣ ጀስት ትንሽ ተኮስ እንዲያደርግ ማለት ነው። ጨውን መቅመስ አለብኝ። ጨው ትክክል መሆኑን አለመሆኑን አሁን ጨው በቂ ነው። መጨረሻ ላይ ቅድም ያልነገርኳችሁ ፓርስሊን አላሳየኋችሁም። ፓርስሊን ላስት ሚኒት ጨምራለሁኝ። አሁን የቺክን ኮተሌታችን እዚህ ጋር ተጠናቋል። ፍሬሽ ነው፣ በጣም ነው የሚጣፍጠው። ምንም ጊዜ አልፈጀብኝ፣ ቶሎ ቶሎ ጊዜም የማይፈጅ ነው። እንደምታዩት በዚህ መልኩ ቺክን ኮተሌቱ አልቋል። አሁን ቺክን ኮተሌታችን በዚህ መልኩ ተጠናቋል። ይሁን እንደምታዩት ከለሩ ሁሉ ያምራል። ቴስቱ ሽታው ሁሉ እንዴት ደስ እንደሚል በጣም ቆንጆ ቆንጆ ይሸታል። በዚህ መልኩ ይሄው እንግዲህ ቺክን ኮተሌቱ በዚህ መልኩ አልቆ እንደዚህ አቀርበዋለሁ ማለት ነው። እንደምታዩት ይሄው ጁሲም ነው፣ ጁሲ ያለው የመረቅ ነገር አለው። እንደገና የቅመሙ ሽታ የዶሮ እና በጣም ሽታ ሁሉ በጣም ደስ ይላል። ቴስቱ በጣም ልዩ ነው። ከለሩም ያምራል። ይሄው እንደምታዩት በዚህ መልኩ አድርገን ቺክን ኮተሌታችንን ማዘጋጀት እንችላለን። እኔ አሁን በፒታ ብሬድ ነው እንደዚህ በፒታ ብሬድ ነው የማቀርበው ማለት ነው። እናንተ ደግሞ የምትፈልጉት አይነት ብትፈልጉ በዳቦ ብትፈልጉ በእንጀራ በምትፈልጉት አይነት ነገር መጠቀም ትችላላችሁ። ቀምሼ ልንገራችሁ። ይኸው ገና አፋችሁ ሲገባ ሎሚው ራሱ በቃ ደስ የሚል ቴስት አለው።
አም ቆንጆ ነው ወድጄዋለሁ እናንተም ከወደዳችሁት እንግዲህ ላይክ ሰብስክራይብ በማድረግ ሼር በማድረግ እንዲሁም ኮሜንት በመስጠት አስተያየታችሁን በመስጠት ነግሩኛላችሁ በተረፈ እንግዲህ በሌላ ደግሞ የምግብ ስራ እስከምንገናኝ ድረስ ለዛሬው በዚህ ነው እንላያየው ማለት ነው መልካም ቀን ይሁንላችሁ በያላችሁበት ሰላም ሁኑ ባይ